አርሰብን ወይስ ከሊቨርፑል ዘጠኝ ጎሎች ሳላ አንድም አላስቆጠርም የተጫዋቹ ሚና መሻሻሉ ምክንያት ይሁን ያስብላል ትላንትና በአሲስቱም በኩል የለበትም ሮበርት ፈሪሚኒ ወንዶም ትላንት ጎል ተወጣበት ነው ሁለት ጎል አስቆጥሯል ሶስት አሲስት አድርጓል መሀመድ ሳላ በአሲስቱም በጎል ድርሻውም በኩል የለምና ሚናው ይሁን ጥያቄ አለነበት አዎ እንዴ በጣም እንዴ አስቆጥሮ እንዴ ትልቁ ዋናው ጎል አስቆጣሪ አሲስቱም አላረጋም ጎልም አላስቆጠ አንድ ነቨር ጂር ቫንዳይክ ሌላው ቢቀር እንኳን ራሱ የበርነማውዝ ራሱ የበርነማውዝ ጎል አስቆጥሮ የቆሙ ኳሶች መነሻነት የተቆጠሩ ጎሎች ብዙ ናቸው እዚህ ጋር ደግሞ በቆሙ ኳሶች ደግሞ እንደው ቀጥተኛ ጎል ለማስቆጠር ለመሐመድ ሳላህ ብዙ ጊዜ አይሆንም የቫንዳይክን ጎል ማስቆጠር ይችላል ነው አጥሩ ሙሐመድ ሳላህ እንደዚህ አይነት ጥንካሬ የለውም ቢሆንም ግን ሉዊስ ዲያዝ ሁለት ዳይክ አንድ ትሬንት አሌክሳንደር አንድ ሀርቪ ኤልየት አንድ ፈርሚኖ ሁለት ፋቢኖ ካርቫሎ አንድ ፋቢዮ ካርቫሎ አንድ እነዚህ ጎሎች ተቆጥረው በሊቨርፑል በኩል ዋናው ጎል አስቆጣሪያቸው አላስቆጠርም ሊቨርፑል ሰሞኑን ችግር ላይ ነበረ የአማካይ ክፍሉ መሳሳት የተጫዋቾች መጎዳት የክሊንሺት ጎሎች ሳይቆጠሩበት መውጣት ሁሉ እየተሳነው እየተቸገረ እንዲያውም ተጋጣሚዎች ቀድሞ ጎል እያስቆጠሩበት የሳዲዮ ማኔ መውጣት ያጎደለው ነገር እነዚህ ነገሮችና ሌሎችም ተጠረቃቅሞ የርግን ክሎፕን ቡድን አጀማመሩን ደካማ አድርገውት ነበረ ትናንትና ግን የቆሰል አንበሳው ነው የሚመጣው ትላንትና የቆሰለ አንበሳ ሆኖ ነበር ስል ገፈቱን የቀመሰው ታዲያ ምስኪኑ ቦርነመዝ የማንቸስተር ዩናይትድ ሽንፈት ህልው ውስጥ እንዳስገባቸው ያስታውቃል ጥሩ ነው ግን በቁጭት መምጣት በቁጭት መመለስ እና ሊቨርፑል የዘንድሮ ዓላማው ምንድን ነው አያጠያይቅም ሻምፒዮን መሆን የፕሪምየር ሊጉ ሁለተኛ መውጣት ወይስ ከአራት ማጠናቀቅ የሚል አይደለም ያለፉት ሶስት አራት ዓመታትን ይህን ሞመንተም ማስጠበቅ ነው ግን አጀማመሩ እንደዛ አይመስልም ምክንያቶቹ በርከተው አሲስት በሚለው እንኳን ትላንት ብናይ ፈርሚኖ ሶስት ኮስታስ ሚካስ 2 አንዲ ሮበርትሰን 1 እዚህ ውስጥ እንኳን የለም ዋናው ጎል አስቆጣሪያቸው ትላንትና የኮከብ ጎል አስቆጣሪነቱ ሰልፍ በእርሊንግ ሃላንድ ፊት መሪነት እንዴት ይሄደ እንደሆነ አይተናል ሞሳላ የአዲሱ የውድድር ዘመን የወርቅ ጫማ ። አሸናፊ የመሆን እድሉ ካነሳሱ ካየው ጣባፍ ነው ካነሳሱ ካየው እና ደግሞ የዘንድሮ ሚናውን ካያችሁ ውድ አድማጮች ይህን ሐሳብ እንድትደግፉ ያደርጋችኋል በሶስት ጨዋታ ሶስት ጎል በሶስት ጨዋታ ሁለት ጎል አ አ ይቀርታ በሶስት ጨዋታ ሁለት ጎል ቢያስቆጥርም ዘንድሮ ሞሐመድ ሳላህ በተጋጣሚ ፍጹም ቅጣት ምሳጥን ውስጥ ዝቅተኛ ኳስ ነው የሚነከው እንዳለፉት ዓመታት አይደለም ሆን ተብሎ እንደተደረገ ያስታውቃል ወይም ደግሞ ዶሚኖ ኤፌክትም ሊሆን ይችላል ቆይ አብራሩዋለሁ የቡድኑ ሌላ ቦታ መዳከም ተጫዋቹ የበለጠ ሚናውን እንዲቀይር አድርጎትም ሊሆን ይችላል አማካይ ክፍሉ ስለተዳከመ የበለጠ አማካይ ክፍሉ አጥቂዎች እየተመለሱ እንዲጫወቱ ሊያደርግ ይችላል በተጨማሪ ቡድኑ ደግሞ አስፍቶ እንዲጫወት ሌላ የማጥቂያ መንገድ ለመፍጠር ፈልጎ ሊሆን ይችላል ተመሳሳይ አጫወት ስላለመፍጠር ግን ከሁሉም ግን መጠቀስ ያለበት የዳርዊን ኑኝዝ መምጣት ነው ኑኝዝ ፈርሚኖ አይደለም ሀስተ ያጠኝ ቁጥር አይደለም ትናንትና ቦቢ ፎርሚኖ ባለፉትም በማንቸስተርም ጨዋታ ይታችኋል የታወቀ ነው ወደኋላ ይመለሳል ትናንትና ከማንቸስተር ጨዋታ ይልቅ ቶሎ ፊት ላይ መገኘት ባለበት ቦታ ላይ ቀድሞ በመገኘት ይሄ ላይታች የሚለውን ነገር በማፍጠን በቦታው በመገኘት ብዙ አገልግሎቶችን ለጎሉ ቅርበ መሆን ተጫውቷል ግን ሮበርቶ ፈርሚኖ ፎልስ ናይን ነው ንጹ ዘጠኝ ቁጥር አጥቂ ስላልሆነ እየተመለሰ ነው በጥልቀት የሚጫወቱ ባለፈው ከዩናይትድ ጋር እንዲሁም ከሚልነር ጋር እኩል ነበሩ አንድ ቦታ ላይ ሲትማፓቸውም ያሳየው ብዙ የቆየው ከሚልነር አጠገብ ነበር መሀል ሜዳው ላይ ማለት ነው ስለዚህ የሊቨርፑል አጥቂ ክፍል ሹል አልነበረም እያለን እናንተን ስንቀልድ ነበረ እንደ ቀስት ሹል አይደለም ዱልዱ ነው ሹል እንዲሆን 9 ዘጠኝ ቁጥር አለበት ወይ ሀሰተኛ ዘጠኝ ቁጥሩ ባስፈለገበት ቦታ ሁሉ ፊት ላይ መገኘት አለበት ትላንትና ይሄን ነገር አስተካክለውታል ግን ዳርዊን ኑኜዝ ከተሰለፈ ግን የበለጠ በግራና በቀኝ የሚጫወቱትን ድጋፍ ሰጪ ተደራቢ የክንፍ አጥቂዎች የበለጠ ወደኋላ ወደ ጎን ይገፋቸዋል ለምን ሳጥን ውስጥ እሱ ስለሚገኝ ወደኋላ አይመለስም እንደ ፈርሚኖ የፈርሚኖን ያህል ሳጥን ውስጥ እሱ ከቆየ ደግሞ ግራና ቀኝ ያሉ ታዋቂዎች ብዙ ተደጋግመው ሳጥን ውስጥ የመግባት እድላቸው ይቀንሳል ባይጠፋም እንኳን ይቀንሳል እና ሞሐመድ ሳላ ከፈርሚኖ ጋር ስታሰልፈው ባለፉት አመታት እንዳየ ነው ፈርሚኖ ወደኋላ ድሮፕ ስለሚያደርግለት እሱ ሊያጠቃ ሳጥን ውስጥ ይገባል አሁን ግን እንደዛ አይደለም ቁጥሮቹ ይህንን ያረጋግጣሉ ባለፈው የውድድር ዘመን ውድ አድማጮች ሙሐመድ ሳላ በጨዋታ በአማካይ አስር ቢያንስ አስር ኳስ ይነካ ነበር በተጋጣሚ ሳጥን ውስጥ ቢያንስ የሚለውን ተዉትና በአማካይ አቨሬጅ አስር ኳስ አስር ተች መዘግብ ነበር በተጋጣሚ ፍጹም ቅጣት ምት ሳጥን ውስጥ ሊቨርፑል ከመጣ ወዲ ከሮማ ወደ ሊቨርፑል ከተዘዋወረ ወዲህ በተጋጣሚ ፍጹም ቅጣት ምት ሳጥን ውስጥ የሚነካቸው ኳሶች በጨዋታ ከስምንት አንሰው አያውቁ ቢያንስ ስምንት ይሆናል በአማካይ ደግሞ አስር ሰሞኑን ግን ይሁት ከሰባት በታች ይኸው በቴሌግራም ቻነላችን ላይ ፖስት ያደርግነውን ይዩት የሞሳ ላይ እንቅስቃሴ አሻራ ከቦርን መዝጋ ይላል ይሄ ከሁስኮርድ ትላንት እና ያወሰድ ነው ተጫዋች እያ ተጫዋች ዳታ መውሰድ ትችላላችሁ ራሳችሁ ጠይቃችሁት ማለት ነው የእናንተ እይታና የትንተና መነሻ ሐሳብ አስፈላጊ ነው ከሱ ተነስታችሁ ጨዋታዎችን ለተንተን ስትሉ በእንደዚህ አይነት መረጃዎች መደገፍ ትችላላችሁና ዩት የሞሐመድ እንቅስቃሴ አሻራ የበለጠ ወደ ቀኝ ክንፍ የተገፋ ነው ትላንት ከዛ ደመቅ ያለው ተጋጣሚ ፍጹም ቅጣት የቀኝ ጠርዝ ላይ ትንሽ ደመቅ ብሏል ግን የበለጠው ግን ዘላለም እንደምታየው የት ነው ቀኝ ክንፍ ላይ ነው ከአጥቂነት ይልቅ ዘንድሮ መሐመድ ሳላ ወደ ክንፍ ተጫዋች ወደ ዊንገርነት አድልቶ እየተጫወተ እንደሆነ የትናንቱም ጨዋታ አንድ ማስረጃ ነው እንደዚህ እዚህ ቦታ ላይ የምትጫወት ከሆነ ደግሞ የጎሉ የመቆጠሩ ሂደት አካል ትሆናለህ እንጂ ጎል አስቆጣሪ አትሆን ወይም ደግሞ እድል ያንሳል ጎል የማስቆጠር እድል ያንሳል ዘንድሮ በአምስት ጨዋታ የትላንቱን ጨምሮ በአራት ጨዋታ ይቅርታ አድማጮች በአራት ጨዋታ አምስት ኢላማቸውን የጠበቁ ሙከራዎች ነው ያስመዘገቡ ትላንት አንድ ብቻ ትልቁ ጎል አስቆጣሪ ሞሐመድ ሳላ ስለ እርሱ ነው እያወራ ያለሁት በጥቅሉ ዘንድሮ ፕሪሚየር ሊጉ ከተጀመረ አምስት ኢላማቸውን የጠበቁ ሙከራዎችን ያስመዘገበው ትናንትና አራት ሞከራ አንዱ ነው ኢላማውን የጠበቀለት ከሀምሳ ስድስተች ትናንት እንደመዘገበ ሁስኮርድ ስኮርድ ይገልጽልናል እንዳያችሁት ሌላው ደግሞ በዚሁ በቴሌግራም ቻነላችን ላይ የሞሐመድ ሳላ የአጥቂነት ሚና ካለፉት አመታት ይልቅ እንዴት እንደ ተቀየረ ያሳየናል በየስንት ደቂቃው ጎል ያስቆጥራል በሚለው በዘጠና ደቂቃ ምን ያህል ጎል ያስቆጥራል በአማካይ በሚለው በዘጠና ደቂቃ ምን ያህል ኢላማቸውን የጠበቁ ሙከራዎችን ያስመዘግባል በሚለው እንዲሁም ደግሞ ቅድማና ላይ ሳረግ የነበረው በፍጹም ቅጣት ምትሳጥን በተጋጣሚ ሳጥን ውስጥ በዘጠና ደቂቃ ምን ያህል ኳሶችን ይነካል በሚለው ይውት ቀይ ቀይ ቀዩ የዘንድሮን ግራፉ በደንብ ይገልጽላችኋል ከእኔ ካብራራውትም በላይ የሙሐመድ ሳሌ አጥቂነት ሚና ዘንድሮ ድጋፍ ሰጪነት ነው እንጂ ጨራሽነት እንዳልሆነ ያሳያል ወይም ደግሞ ድጋፍ ሰጪነት ላይ ያደላ ነው ከጨራሽነት ይልቅ ወይም ከፊት አጥቂነት በእንቅስቃሴ ሳጥን ውስጥ ገብቶ አጥቂ ከመሆን ይልቅ ወደ ክንፍ ወደ ዊንገርነት ወደ ክንፍ ተጫዋችነት ያደላ ነው አራት ጨዋታ ለሳምፕል ትንሽ ነው ይህንን ሁለት ሺ ሁለት ሙሉን ይገልጻል ብዬ አላስብም አይገልጽም ማየት አለብን ግን አጀማመሩን ብቻ ነው ነጥለን ካየን የሙሐመድ ሳላ የሚና ለውጦች ግን እያየን እንደሆነ የሊቨርፑል ሊቨርፑል ደጋፊዎች ጨዋታውን እኮ በትኩረት ስታዩ ያስታውቃል መሐመድ ሳላ ወደ ክንፍ ተገፍቷል ዳርዊን ኑኜ ሲመለስ ደግሞ የበለጠ በዚሁ ሚና ላይ እንደሚቀጥል ጥርጥር ይሉ ኑኜ ዘጠኝ ቁጥር ነው በየርገን ክሎፕ ስር ሊቨርፑል ያነሱ ደቂቃዎች ነው በንጹህ ዘጠኝ ቁጥር የተጫወተ አብዛኛውን ጊዜ በ ክሎፕ ከመጡ በኋላ በሮበርቶ ፈርሚኖ ፎልስን አይነነት ነው የተጫወተው ውጤታማ በሆኑ ጨዋታዎች ውጤታማ በሆኑ የውድድር ዘመናትም ይሄ ነገር ደጋግሞ አሳይቶናል እና የፊተኛው ተጫዋች ወደ ኋላ ሲመለስ ደግሞ ከሱ ግራ እና ቀኝ ያለው አጥቂዎች እሱ ወደኋላ ኋላ ተመልሶ በቶ ቦታ ላይ እየገቡ ከፍጹም ቁጣት መስጣጥን ውስጥ ገብተው በተጋጣሚ ግብ ክልል ፊትለፊት ለፊት የመገኘታቸው ነገር ይሄ የሊቨርፑል የፊት መስመር የተለመደ የማጥቃት ዘዴ ነበር አሁን ይሄኛው ግን ለወጥ ብላ ኑኝዝ ከቀይ ካሉን ጨርሶ ሲመጣ መሐመድ ሳላህ የበለጠ ሳጥን ውስጥ እንዳትደርስ ነው ሊባል የሚችል እዛ ቦታ ላይ ተጫዋች ስላለ ሌላ ቦታ ሌላውን ቦታ ሸፍን ነው የሚባለው በዚህ መልኩ እንግዲህ ይወል መሐመድ ሳላህ ትላንትናም ዘጠኝ ጎል አስቆጥሮ ቡድኑ እንኳን አንድም ጎል አላገባም አንድም ጎል አሲስት አላደረገ